የክልሉ ውሃ ማዕድንና ኤነርጂ ቢሮ መረጃ እንደሚያመለክተው አሁን ላይ የንጹ መጠጥ ሽፋን በገጠር 64 ከመቶ ደርሷል ከአንድ አመት በፊት የተደረገው የውሃ ተቋማት ቆጠራ እንደሚያሳየውም አህዙ በከተማ 86 በመቶ መሆኑን ያሳያል በመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን በነፍሰ ወከፍ 15 ሊትር ውሃ በ15 ኪሎ ሜትር ርቀት ላይ የንጹ መጠጥ ውሃ ተደራሽ ለማድረግ የተቀመጠው ግብ አሁን ላይ በቀን በኪሎ 25 ሊትር ነፍሰ ወከፍ ሆኗል ይህ ንጹህ መጠጥ ውሃን ለክልሉ ህዝብ ተደራሽ ለማድረግ የክልሉ ውሃ ማድንና ኤነርጂ ቢሮ የወጠነው እቅድ በተሟላ ሁኔታ ግቡን እንዳይመታ የተቋማት ግንባታ ከመጀመሩ አስቀድሞ የሚሰራው የዲዛይንና ጥናት ስራ ትክክለኛና ውጤታማ አለመሆን የአገልግሎት ተደራሽነት ውጤታማ እንዳይሆን ከሚያደርገው ጫና በተጨማሪ ለሀብት ብክነት ሲዳርጋቸው መቆየቱንም በቢሮ ምክትልና የውሃ ሀብት ጥናትና ዲዛይን አስተዳደር ዘርፍ ኃላፊ የሆኑት ኢንጂነር ፍጹም መኩሪያ ገልጸዋል ተቋማት ተገንብተውም ለህብረተሰቡ የንጹህ መጠጧ ተደራሽነት ዝቅተኛ የመሆን እሳቤና በተገቢው አገልግሎት ያለመስጠት ሁኔታዎች አሉ በክልሉ ብቸኛ የመጠጧ ዲዛይን ግንባታ አማካሪ እንደሆነ የሚነገርለት አዱ ኢንጂነርስ አማካሪ ድርጅት ስራ አስኪያጅ የሆኑት አቶ ብርሃኑ ዘመቻ ዋ ዲዛይን ከመሰረቱ ትክክለኛና ነባራዊ የአካባቢውን ሁኔታ ያመላክታ ያለመሆን በአገልግሎት አሰጣጡም ሆነ በውሃ ተደራሽነት ላይ ትልቅ አሉታዊ ተጽዕኖ ያሳድራል ባይ ናቸውም ሁሉንም ነገር የሚወስነው ፕሮፐር የሆነ ትክክለኛ የሆነ ዲዛይን ግንባታውንም ከዛ በኋላ ፈንክሽን የሚያደርግበትንም ጊዜ የሚወስነው ያ ነው አንድ ፕሮጀክት በትክክል ዲዛይን ካልተደረገ ከተገነባ በኋላ አሁን በጣም ብዙ ቦታዎች ላይ እንደምታየው አገልግሎት አይሰጡም ምንድነው የዲዛይን ችግር ይኖርባቸዋል መጠኑ ቢለያይም የመጠጧ ዲዛይን ዘመናዊ አለመሆን በሁሉም አካባቢዎች በህዝብ ሀብትም ሆነ በአገልግሎት አሰጣጥ ላይ ትልቅ ጫና እያስከተለ ነው በጉራጌ ዞን ውሃ ማዕድንና ኤነርጂ መምሪያ ዲዛይን ና ጥናት ባለሙያ የሆኑት አቶ ጀማል ጃፍር ባለፉት አመታት የውሃ ዲዛይን በዘመናዊ ቴክኖሎጂ የተደራጀ አለመሆን የፈጠረባቸው ጫና በአካባቢያቸው ቀላል አለመሆኑን ይገልጻሉ ሶፍትዌር አጠቃቀም ችግሮች ነበሩ የክህሎቱም ጋፕ የሚታይበት ሁኔታ የነበረበት ሁኔታ በክልሉ ከመጠጥ ውሃ ዲዛይን ጋር ተያይዘው የሚፈጠሩ ችግሮችን ለመቅረፍ ለዲዛይን ስራ አጋዥ የሆኑ ዘመናዊ ሶፍትዌሮችን ባለሙያዎች እንዲጠቀሙ ቢሮ እየሰራ ይገኛል የቢሮ ምክትል ኃላፊ ኢንጂነር ፍጹም መኩሪያ ና የሃይድሮጂኦሎጂስት ወይም የውሃ ጥናት ባለሙያ የሆኑት አቶ አለምሸት መርጊያ ጂአይስ ና ወተር ጄምስ የተሰኙ ሶፍትዌሮች ባለሙያዎች በቂ መረጃ እንዲያገኙ እንደሚረዳቸው ገልጸዋል ከዚህ ቀደም በጣም በርከት ብለው ይከሰቱ የነበሩ ግንባታ ላይ መጓተትና የዋጋ ተጨማሪነት ያስከትሉ የነበሩ ነገሮችን በአብዛኛው ሙሉ ለሙሉ ባይባልም በአብዛኛው መቅረፍ የሚቻልበት እድል ይፈጥራልና የሚሰሩ ስራዎች በቴክኖሎጂ ያልተደገፉ በሶፍትዌር ያልተደገፉ ስለሚሆን በአብዛኛው ጊዜ ወደ ግንባታዎች ተሰርተው ወደ ጥናት በሚገባበት ጊዜ በአብዛኛው ጊዜ ችግር ይገጥመናል የተሻለ ስራ ለመስራት የተሻለ ውጤታማ ዶክመንት አውጥቶ ለማዘጋጀት ሶፍትዌሮቹ አስፈላጊ ናቸው በቢሮ የመጠጡ ጥናትና ዲዛይን ዳይሬክቶሬት ዳይሬክተር የሆኑት አቶ አየለ በ እንደሚሉት በአዳዲስ የቴክኖሎጂ ውጤቶች በመታገዝ የሚደረጉት የዲዛይን ስራዎች ተደራሽነትና አመራር ብቃት ላይ ህዝቡ በየጊዜው የሚያነሳቸውን ጥያቄዎች በብቃት መመለስ የሚያስችሉ ናቸው መጠጡ ጥናትና ዲዛይን ላይ የጥራት ችግር ነበር የመጠጥ ውሃ ጥናትና ዲዛይኖች ተሰርተው ወደ ግንባታ ከገቡ በኋላ አገልግሎት ሳይሰጡ ይቋረጣሉ ይህም የጥናት ጥራት ችግር ነው ግንባታውም ጥናቱም ዲዛይኑ የሚያከናውነው ቼክንድ ባላንስ በሌለበት ሁኔታ ነበር የሚከናወነው እና የክልሉ መንግስት ባደረገው ጥረት ራሱ መዋቅሩ ተፈጥሮ ጥናት የሚያጠናው አካል ከዞን ከወረዳ እስከ ክልል ድረስ ተለይተዋል ጥናት ዲዛይን የሚሰራ አካል ተለይተዋል ግንባታ የሚሰራው አካል ተለይተዋል ተለይቶ መዋቅር ተዘጋጅቶለታል ከክልል ጀምሮ እስከ ታችኛው መዋቅር ድረስ በውሃ ጥናትና ዲዛይን ላይ ለሚሰሩ ባለሙያዎች በጂይስ ና ወተር ጀምስ ሶፍትዌሮች አጠቃቅም ላይ ትኩረት ያደረገ ስልጠና በቢሮ አስተናጋጅነት በተባባሪ ሁለት ተቋማት አጋዥነት በሻሸመኔ ከተማ እየተሰጠ ይገኛል